الشيطان الرجيم بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم وعن أبي موسى رضي الله عنه قال كأبي موسى أن تلالفوا أن قام فينا رسول الله صلى الله عليه وسلم بخمس كلمات يا الله ملك تنيا مست مسرتاويك ومن أقروا جل يستمرون بما فقال ان ذيهم مال ان الله تعالى لا ينام كبروا كف يلو يا لاقوا املاكاتن الله ايتنيام ولا ينبغي له ان ينام متنياتم فصمو تغبيو ايدلم يخفض القسط ويرفعه سيساين ويم كف يارغال زقم يارغال يرفع اليه عمل الليل قبل عمل النهار يلاليت سرا يكن سراك من النساتو بفيت وَدَرْسُو النسال وعمل النهار قبل عمل الليل عندهم دقمو يكن سرا يلاليت سرا من النساتو بفيت ودرسو النسال حجابه النور بفيت لا نور نور وإمبرهان نو لو كشفه بجلس أو نورو لأحرقت صبحات وجهه يفتوان تبارك إبران باكات تلتش نبر إليه بصره من خلقه عينو كفطرانو وددرسو سفرا درسال رواه مسلم ان شاء الله يا بزاريو كفل بروجرامات بروغراماتشن من ملكتو كبالفو يقتلون كتاب اصول الايمان باب معرفة الله عز وجل والإيمان به الله ما وقنا بس ما من بملون أسر أسرنا نيالنو بلفو بقدرة حديث لي الله براسو يتبكاكا جيتا مهونون كان كنعم سرّاً أن مكبلاً وبإخلاص يتجب كهونا دهونا تملك النبر زاري من نايو هلا تنجو هذه الدجمو سلقيت الله ملكو تاوي بحرياتو تجيهون المالات إن هذه سمي أستل أبي موسى الأشعري رضي الله عنه يبلل قال إن ذهى أبي موسى سنجر قام فينا بما هكلا تنتنس توقو ميلا رسول الله صلى الله عليه وسلم የአላህ ምልክተኛ በማሀከላችን ተነስተው ቆሙ ቢከምስ ከሊማትን አምስት ቃላቶችን አምስት ቁም ነገሮችን ያስተምሩን ዘንዳ ይላል ማናቸው እነዚህ አምስቱ ሲባል አንደኛ ኢናላ ተዓላ አላህ ክብሩ ከፍ ያለው ጌታችን ላየናም አይተኛም አሉ ሰለም በፍጹም አይተኛም ወላ የንበ ለእርሱም አይገባውም አንየናም ይተኛ ዘንዳ ይሄ አንደኛ የጌታችን መለኮታዊ ባህሪው ነው አልቀዩም ነው አላህ ራሱን ችሎ የቆመ በፍጡራኑ ጉዳይ አስተናባሪ የሆነ ነው አላህ በፍጹም መተኛት የለበትም አይገባውም ጌታ አላህ ተኛ ማለት ፍጥረታ ዓለሙ በጠቅላላ ጠፋ ማለት ነው ምክንያቱም እሱ ነው ዓለማቱን የሚጠብቀው የሚንከባከበው ረብልዓለሚን ነው ረብ ማለት ሙረቢ ማለት ነው በጸጋው የሚንከባከብ በፀጋው የሚያሳድግ ህልውናን የሚሰጥ ህይወትን የሚለግስ ጌታ ነው ይሄ ጌታ ለአንድ ሴኮንድ አንቀላፋ ወይም ተኛ ማለት ፍጥረት ዓለሙ ያለጠባቂ ሆነ ማለት ነው ያ ደግሞ ፍጥረተ ዓለሙ ከመጥፋት ውጭ ሌላ ምንም ነገር የለም ስለዚህም ላ አይተኛም ወላ ለሁ ለእርሱ መተኛትም አይገባውም። በውሃ የተሞላ ብርጭቆ በእጄ ይዤ ወዳፌ እያስጠጋሁት በመሃል እንቅልፍ ቢወስደኝ ሸለብ ቢያደርገኝ ብርጭቆ ከኔ እጅ ጥበቃ በማለፍ መሬት ይወድቃል ይሰበራል በውስጡ ያለው ውሃ ይደፋል አለምንም የሚጠብቅ ጌታ ተኛ ማለት የዓለም እጣ ነው አየት ልኩርሲይ ላይም አላህ ስለ ራሱ ሲናገር ሱረቱ ልበቀራ መዕራፍ ሁለት ቁጥር كولت متو همسا الله لا اله الا هو الله كسب استقر بونت من ملك ليلى ملاك الحي القيوم هياونا راس شينوي القيوم القائم بنفسه والمقيم لغيره راس شلو يال بفترة عالم قد يلاي أستنا باريه هنا جيتانا الله القيوم مسلا هنا لا تأخذه سنة ولا نوم ማንገላጀትም እንቅልፍም አትይዘውም ማለ እንኳን ሊተኛ አላህ ማንገላጀት እንኳን ከእንቅልፍ በፊት የሚመጣው ማንገላጀት ራሱ አይጠጋውም ነው ስለዚህም በሐዲሱም ትምህርት መሰረት አላህ የማይተኛ መተኛት የማይገባው ፍጥረት አለሙን የሚጠብቅ አልሐይ ህያው ጌታ ነው እንቅልፍ የሞታናሽ ወንድም ነው ነቅስ ነው ጉድለት አንድ ሰው ተኛ ማለት ራሱ ምንም ነገር አያደርግም ቢንቀሳቀስም አያውቅም በአጠገቡ ያሉ ሰዎች ያደርጉ ከቁጥጥሩ ውጭ ነው ማለት ነው እንዴት ነው የዓለሙ ጠባቂ አላህ በምን መልኩ ነው ተኝቷል የሚባለው አላህ እኛ ከምንሰራው ስራ እንኳን ሊተኛ የሚዘነጋ እንኳ አደለም ወመላሁ ላሁ ቢፊሊን አማ ተመሉን ይላል ለአፍታ ያክል እንኳን አይዘነጋም እንኳን ተኝቷል ሊባል የተኛማ ቀስቃሽ ሁሎ ያስፈልገዋላ አላህ ግን አይተኛም መተኛት አይገባውም ሁለተኛው ትምህርታቸው የክፊ ዝቅ ያረጋል አልቂስጠ ቂስጥን ዝቅ ያረጋል ወየርፋዕሁ ከፍም ያደረገዋል አሉ ምን ማለት ነው ቂስጥ ሲባል ሁለት ትርጉም የተሰጠው አንደኛ ሪዝቅ ተብሏል ሲሳይ የብሱጡ ሪዝቀ ሊመን አላ ለሚሻው አካል ሲሳይን አላህ ምን ያደርጋል ያሰፋል በሌላው ላይ ደግሞ በሚሻው ሲሳይን ምን ያደርጋል ወየቅድር ያጠባል አላህ ለሚሻው ሰፊ ሲሳይን ይሰጣል በሚሻው ሰው ላይ ደግሞ ምን ያደርጋል ያጠባል ጥበቡ የእሱ ነው አንደኛው ሚስጥር ኢብትላእ ነው ባሮቹን በሰጣቸው ነገር ሊፈትናቸው ነው በኸይርም በሸርም መፈተን አይቀርም ሁለተኛ ደግሞ ማን ሲሳዩ መስፋት እንዳለበት ማን ሲሳዩ መጥበብ እንዳለበት እሱ ነው አዋቂ ጥበበኛ ስለዚህ በሚገባው መልኩ የሚሰራ ጌታ ነው እዚህ ቦታ ላይም የክፊድ ልቅስጥ ሲል ሲሳይን ዝቅ ያረጋል ወየርፈዑሁ ለሚሻው ደግሞ ከፍ ያረጋል ያሰፋል ሁለተኛው ደግሞ ትርጉሞ ቅስጥ ቢማዕነል ሚዛን አልአድል ተብሏል ሚዛን ነው ከባሮቹ መልካም ስራ የሚሻውን የባሪያውን ስራ እጥፍ ድርብ በማድረግ አጅሩን ከፍ ያደረግለታል በሚሻው ላይ ደግሞ ዝቅ ያረጋል ወንጀልን ማለት ነው አላህ የሁለቱም ባለቤት ነው ወንጀልንም ስራንም في اللفت ميزان لا يقوموا يمّي دانيا ملاكناو سيساين بابا روتشو قدّاي يمّيا كفافّل جيتانو لم فلّقاو يخفّد زكّ يا رقال لم فلّقاو يرفع كفّ يا رقال يا سفال اهم خلت تنّياو قوم نقر صوص تنّياو منا استمارون يرفعوا إليها ودرسو ينّسّال كفّ الدرقال عمل اللّيل يللّيت سراء ብለ መል ነሃሪ ከቀን ሥራ በፊት ወደ አላህ ይነሳላል ምንድነው የሌሊት ሥራ ምንድነው የቀን ሥራ ሲባል አንደኛ ወቅቱ የሌሊት ሥራ ተብሎ የሚጠራው ከዓስር እስከ ፈጅር ያለው ከር በኋላ እስከ ፈጅር ድረስ ያለው የሌሊት ስራ ሲባል ከፈጅር ጀምሮ ወይም ከፈጅር በኋላ እስከ ሱር ድረስ ያለው የቀን ሥራ ይባላል እስከ ፈጅር የተሰራ መልካም ሥራ ሁሉ كفجر كاسر له يالو كمن بفيت ود الله زند النسال مالت ودا سوك في الدرقال وعمل النهار قبل عمل الليل يك أنم سرا اندزيه يللي سرا كمن بفيت ودى سو ينسال بملائكة وشام ما كان ينت. الله بكالو اندتنا وإن عليكم لحافظين بنا انت لايت تتباباك يهون ويمتباك ملاك ملاكتوش علو تمدبوا كراما كاتبين يتكبروا كبران صحافي وشناتشو يعلمون ما تفعلون يمت سروتنا من قريا وقالوا على جيت الله بصوك أتشو لك ما لتنا نبياتنا عليه الصلاة والسلام بأن هذه ساتشو عندنا يتعاقبون فيكم ملائكة بالليل وملائكة بالنهار لا يكن ملائكتنا يلليت ملائكتوش بنا تلا لي ويجتمعون في صلاة الفجر وصلاة العصر بس بفجر صلاة بعصر صلاة فجر صلاة لي الناب عصر صلاة يجناني اللوار أنتنهم يجنانيت كنيا جرك فجر درس أبرون يدروا ملأكتوش فجر لا سيلو تصلو النزاد موك فجرس كعصر تكياري ونو أن لي سيلو فجر لا يجناني اللوم كفجرس كعصر أبرون دمو كأنون يوالو ملأكتوش አስር ላይ ሊወጡ ሲሉ ተረኞቹ መጥተው ከዓስር እስከ ፈጅር ከእኛ ጋር ለማምሸትና ለማንጋት ዓስር ላይ ሲመጡ በዓስር ይገናኛሉ ስለዚህም በዓስርና በፈጅር ይሰባሰባሉ መ የዕሩጁ ለነ ባቱ ፊኩም ከዚያም ከናንተ ጋር አድረው የነበሩ ከዓስር እስከ ፈጅር ከናንተ ጋር ቆይተው የነበሩት ይወጣሉ ወደ ሰማይ ያርጋሉ ፈየስአልሁም ረቡሁም ወሁ አዕለሙ ብም አላህ ከነሱ በላይ አዋቂ ሆኖ ሳለ ግን ስለ ባሪያዎቹ ሁኔታ ይጠይቃቸዋል ከይፈ ተረክቱም ባዲ በምን ሁኔታ ላይ ነው ትታቿቸው የመጣችሁት ብሎ አላህ ይጠይቃቸዋል ከነሱ በላይ አዋቂ ሆኖ ሳለ ይላል ሀዲሱ ሊያስመሰክራቸው ፈልጓል ማለት ነው ስለ ሰው ልጅ ምን ይላሉ እነሱም ተረክናሁም ወሁም ሰልን ሰላት አልፈጅርን እየሰገዱ ነው ተተናቸው ወደ አንተ የመጣ ነው ጌታችን ሆይ ወአተይናሁም ወሁም ዩሰሉን መጀመሪያም ስንመጣቸው አስርን እየሰገዱ ነበር ስንመጣም ሰላት ላይ ነው ተለይተናቸውም ስንወጣ ሰላት ላይ ሆነውን ያገኘናቸው በማለት ምስክርነትን ይሰጣሉ ማለት ነው አላህ የዛኔ ነው እንግዲ የሰውን ብልጫም የሚያስመሰክራቸው ኢብኑ ሐጀር ረሒምሁላህ እንደሚሉት አንደኛው ሚስጥር ምንድን ነው አላህ ሰውንና ዝርያውን ሲፈጥር ለመላእክት ባሳወቃቸው ጊዜ ቃሉ አተጅሉ ፊሃ መን ዩፍስዱ ፊሃ ወየስፊኩ አድማ ደሞችን ያለ አግባብ የሚያፈስ ምድርን በኃጢአት የሚያበላሽ የሆነን አካል ታደርጋለህን ምንድነው ነው ሚስጥሩ ሰቢሁ ኑሰቢሁ ቢሐምድከ ወኑቀድሱ እኛ እኛንተን ከምስጋና ጋር የምናጠራ ሁነን ሳለ የምንቀድስ ሁነን ሳለ ምንድ ነው ይሄንን ትውልድ የመፍጠርህ ሚስጥር ብለው የጠየቁት ጊዜ ቃለ ኢኒ አዕለሙ ማ ላ ተዕለሙ እናንተም አታውቁትን ነገር አውቃለሁ ብሏቸው ነበር በውስጣቸው ነቢያት ሳሊሖች ከኃጢአት በኋላ በተውበት የሚመለሱ ደጋግ የአላህ ባሮች መኖራቸውን እኔነኝ የማውቀው እናንተ አታውቁም ብሎ ነበር ይሄው አሁን በራሳቸው አንደበት የባሮችን ሁኔታ አይተው ኃጢአተኞች ብቻ ሳይሆን ለጌታቸውም ሰጋጆች መኖራቸውን ሊያስመሰክራቸው ነው ነው ወላሁ አዕለም እናም የቀን ስራ የሌሊት ስራ ከመነሳቱ በፊት የሌሊትም ስራ የቀን ስራ ከመነሳቱ በፊት ወደ እርሱ ወደ አላህ ይነሳል ማለት ነው አምስተኛ ሒጃቡሁ ኑር ሒጃቡሁ ግርዶሹ አሉ በሱና በፍጡራን መካከል ማለትም ፍጡራን አላህን መለኮታዊ ፊቱን ከማየት የጋረዳቸው ነገር ቢኖር አኑር ፊቱ ላይ ያለው ብርሃን ነው ይሄ በፊቱ ላይ ያለውን ብርሃን አላህ ሂጃብ አድርጎታል ግርዶሽ አድርጎታል ፍጡራኖች በምድረ ዓለም በዱንያ ሳሉ እሱን እንዳያዩት ምንድነው ምክንያቱ ቢባል ቀጥለው ምን አሉ ለው ከሸፈሁ አሉ ረሱ ላ ሰለም ይህን ሂጃብ ቢገልጠው ቢያነሳው ኑሮ ለአሕረቀት ባቃጠለች ነበር ሱቡሓቱ ወጅህ የፊቱ አንጸባራቂ ብርሃን ታቃጥል ነበር መንተሃ የደረሰችበት ስፍራ ኢለይህ በሰሩሁ አይኑ ወደሱ የደረሰበት ስፍራ ምን ከልቅ ከፍጡሯ ነው የጌታችን አይን ወደ ደረሰበት ስፍራ ያ ፊቱ ላይ የነበረውን ኑር ባቃጠለ ነበረ አላ ሁሉን ተመልካች የሆነ ጌታ ነው እሱም ምንም ነገር የለም ፊቱ ላይ ያለውን ኑር የተወሰነ ተጀሊ ቢያረገው ቢያነሳው ቢገልጸው ኖሮ ፍጥረተ ዓለሙ ራሱ ተቃጥሎ ይሞት ነበር ነ ያሉት ለባሮቹ በማዘን አላህ በፊቱ ላይ ይሄ ኑር ሂጃብ አደረገው አሉ ፊቱ በራሱ ብርሃን ነው በፊቱ ላይ ደግሞ ሂጃብ ወይም የኑር ግርዶሽ አለ ማለት ነው እሱ ያየናል እኛ እንዳናየው የተጋረድንበት ምንድን ነው ማለት ነው የሀዲሱ መልእክት ማንም ሰው ቢሆን በምድር ዓለም ወይም በዱንያ አላህን ማየት እንደማይችል ነው አላህን ያለው ካለ ይሞታል እንጂ በዚህ ፍጥረታዊ አይኑ ጌታውን ማየት የሚችል የለም الله بسورة لا نعم ما أراف سدسك وطران نمتو لا تدركه الأبصار لا أينو آيه جن آيه آي يا جنيوتم آيا يوتم وهو يدرك الأبصار السوقنا أينو هو اللو يا يا وهو اللطيف الخبير الجيك بات أمركيك لبارو تشو يهونا أملاك نويلة من نملي آيو اندم مايشلنا من ناقره موسى عليه السلام بسينا ترار علي يا رباك انكترو تكترو جيتاون الله هن قالون يسمى سيان نگا گرو قاله لمن ملكو تاوي فيتهن على يوم بلو تايا كي جيتا من علاو بسورة العراف قطر متو اربا ولما جاء موسى لميقاتنا وكلمه ربو موسى ملكة رواجن بمتانا جيتاون الله باننا گرو جزيلا يا الله هن ملكو تاوي قال ربي أرني أنظر إليك ጌታ ያላህ ሆይ መለኮታዊ ፊትህን ያሳየኝ ወደ አንተ መለከት ዘንድ አለ አላህን ማየት ፈልጎ ጥያቄ ጠይቋል ጌታችን ግን ምን አለው ቃለ ለን ተራኒ በፍጹም አታየኝም አለው በዚህ በምድር ዓለም በዱኒያ አታየኝም አለው አትችልም አንተ ደካማ መክሉቅ ነህ እኔ ኻሊቅ ነኝ እኔን ማየት አትችልም እንደውም ትምህርት የሆነ ዘንድ አለው ወላኪን እንظር ኢላ በዙሪያ ወዳለው ተራራ ተመልከት አለው እኔ ለዚህ ተራራ የተወሰነ ብርሃኔን እገልጽለታለሁ ፈኢን ስተቀረ መካነሁ ስፍራው ቢረጋጋ አለ ምንም ጉዳት ሳይደርስበት የኔን ብርሃን ቢቋቋም ፈሰውፈ ፈተራን ያን ጊዜ አንተም ታየኛለህ አለ ተራራውን መክሉቅ አንተም መክሉቅ ነህና ቅድሚያ ግን ከአንተ በሚበልጠው ግዙፉ ተራራ ትምህርት ውሰድ ነው ያለው ፈለማ ተጀላ ረብሁ ልልጀበል ጌታውም አላህም ለተራራው በተገለጸ ጊዜ ይላል የተወሰነ ኑሩን ሲያሳየው ለዚህ ተራራ ጃዐለሁ ደካ ተራራውንኩትኩት አደረገው ብርሃኑን መቋቋም አቅቶት አፈር ሆነ ማለት ነው ያ ግዙፍ ተራራ ሙሳ ለ ሰላም የተራራውን መፈረካከስ ስያይ ወኸረ ሙሳ ሰዒቃ ሙሳን በድንጋጤ ጩሆ ራሱን ስቶ ወደቀ ይ ፈለማ አፋቅ ባንሰራራና በዳነ ጊዜ ወደ ማንነቱ ሲመለስ ቃለ ሱብሓነክ ጌታዬ ሆይ ፍጡራን አንተን ከሚገምቱት ከሚመጥኑት ነገር ጥራት ይገባ አንተ በፍጡራን የምትለካ የምትገመት አምላክ አይደለህም ቱብቱ ኢለይክ ዳግመኛ ይህን ጥያቄ ላለማንሳት በዚህ በምድር ዓለም ሳለሁ ወደ አንተ ተመልሻለሁ ወአነ አወሉ ልሙእሚኒን እኔም የሙእሚኖች መጀመሪያ ነኛለ ይላል አንተን ደማትታይ ከሚያምኑት ውስጥ እኔም በጊዜ የመጀመሪያ ውነኛል አላህን ማየት በምድር ዓለም በፍጹም አይቻልም ሀታ የሲና ተራራ ጉዳዩን ጨርሶ ሲመጣ የተመረጡት ሰባ ሽማግሌዎቹ ምንድን ነበር ያሉት እዛው ሱራ ቁጥር 55 አካባቢ ሱራቱ ልበቀራ ወኢድ ቁልቱም ያ ሙሳ ለሙሳም ባላችሁት ጊዜ አስታውሱ ይላል ላ በኒ እስራኤሎች እነዛ ቀደምት ሰብዎቻችሁ ሽማግሌዎቻችሁ ያሉትን አስታውሱ لن نؤمن لك أنت مساوي بفتم لأنت أن حتى نرى الله جهرة الله أنا بقول سكم من ودرس أن نمن بلا من هنا فأخذتكم الصاعقة يم برك شو وأنتم تنظرون يمتم ملكة هنا شو على جنني عزيزين ثم بعثناكم من بعد موتكم ከሞታችሁ በኋላ ቀሰቀስኳችሁ ለዓለኩም ተሽኩሩን ታመሰግኑኝ ዘንዳ ይላል አላ እነሱም ማየት አቅቷቸው የጠየቁት ጥያቄም ከባድና አግባብ ያልሆነ በመሆኑ አላህ በመበረቅ ጩኸት ቀጣቸው ግን ምህረቱና ትዕግስቱ ሁሌም ቀዳሚ የሆነ አላህ ያመሰግኑት ዘንድ ዛሬም ቀሰቀሳቸው ሀታ ነቢያት እንኳን ዋሕይ ሲመጣላቸው ከነዚህ መንገዶች ውጭ في فيلفيت جيتا تشون إيايو لأن نجرا تشو أي جبا سورة الشورى ما أعرف أربعه لتكتر همسة أندلعي وما كان لبشرين لسوف تسمو تجبي وايد اللهم لا الله يا نبي النت يا رسول النت إن ما أرق سلطان كسرت أو بهلا جنا ايه من أن يكلمه الله السن بجهد لأن نجرا لك كبال إن جرا في اللفيت يتهاين لم ያለ ነብይነት ወይም ለረሱልነት የተመረጠው ግለሰብ ጌታውን አምላኩን አላህን ፊት ለፊት እያየ ያናግረው አይገባውም ኢላ ዋህያን በራእይ በዋህ አማካይነት ቢሆን እንጂ አለ ወይ በተኛበት በህልሙ ወይ ባልተኛበት በንቃተ ህሊናው አላህ በልቡ ኢልሃምን ማሳወቅን በመጣል በዋህ አማካይነት ቢሆን እንጂ አው ምን ወይም ከመጋረጃ በስተጀርባ ቃሉን እየሰማ የጌታውን ግን ጌታውን ሳያይ برسونا بجيتهو مهال مجارجة تدر ما مالتنو لكن موسى عليه السلام أو يرسل رسولا ويم ملاك كن ملك تنيا فيوحي بإذنه ما يشاء بفكارو يمشى والنجر بزي ملاك بكل كل لفلت إنجي كن زيه من وشي نبي ويم رسول جيتهم في اللفتي مانجا ما تجابي تجبي ስለዚህ ጌታችን አላህ በምድር ዓለም ማንም ሊያየው አይችልም ረሱል ስለ ላሁ ወሰለም ሌይለቱ ልእስራኢ ወልሚዕራጅ የሌሊት ጉዟቸው የሰማይ እርገታቸው ላይ የአምስት ወቅት ሰላትን ግዳጅነት ተቀብለው በመጡ ጊዜ በአባዘር ረ ላሁ አንሁ ጥያቄ ቀርቦላቸው ነበር ሀረ ረአይተ ረበክ ጌታህን አይተኸዋል እንዴ ሲላቸው ቃለ ኑሩን አና አራሃሉ ፊቱ ላይ ያለው ኑር ነው ብርሃን ነው እሱን እንዴት አርጌ ነው ማየው ብለዋል በአይነ ስጋቸው አላህን በፍጹም እንዳላዩት ገልጸዋል በሌላ ሀዲሳቸውም ወተዓለሙን ያሉ ተማሩ እወቁ አነሁ ለንየራ አሐዱ ሚንኩም ረበሁ ሐታ የሞት ከእናንተ ውስጥ አንድም ሰው የለም ጌታውን የሚያይ የሞተ ቢሆን እንጂ ያሉ ወዲያው ከጌታው ታላቅነት የተነሳ ከብርሃኑ አንጸባራቂነት የተነሳ ቢሞት እንጂ ነው ያሉት በምድር ዓለም በዱኒያ ማንም አላህን ሊያየው አይችልም ነው መላእክትም አላዩትም ነው ያ ማለት ግን በእለተ ተንሳኤ በጀነት አይታይም ማለት አይደለም ሙስሊሞች ያዩታል አላህ ከነሱ ያደርጋል ትልቁም ኒዕማ ፈጣሪ አምላካችንን አላህን ለማየት መታደል ነው ቁርአንም እንዳስተማረው ነገ የውሙ ልቅያማ በሱረቱ ልቅያማ ላይ በግልጽ እንደተናገረው ውጁሁን የውመኢዝን ናዲራ ፊቶች በዛ ቀን አብሪዎች ተደሳቾች ናቸው ኢላ ረቢሃ ناظره ወደ ጌታቸውም እንደዚሁ ተመልካቾች ናቸው ባለው መሰረት በእለተ ትንሣኤ አላህ ይታያል ትልቁም ጸጋ ይሄ ነው በሀዲስም ላይ እንደተቀመጠው የጀነት ሰዎች ጀነት ከገቡ በኋላ ጌታችን አላ ሀረዲቱም ይላቸዋል ባሪያዎቹን በመጥቀስ በሰጠኋችሁ ኒዕማ ተደሰታችሁ እንዴ ሲላቸው ወማ ለና ያ ጌታችን ሆይ አንተ በሰጠን ኒዕማ የማንደሰት ምን አለን ወቀድ አዕጠይተና ማለም ትውጢ አሐደን ምን ኸልቂክ ለማንም ያልሰጠኸውን ልዩ ስጦታ አደል እንደሰጠህን ሲሉ ምን ይላቸው አላላህ ከዚህ የበለጠ ነገር እጨምረላችኋለሁ ሲባል ምን የበለጠ ነገር አለ ይላሉ የዛኔም ፈየክሽፉ ለሒጃብ አሉ ያንን ግርዶች ሒጃቡን ያነሳዋል እነሱም ወደ ጌታቸው አላህ ያያሉ አላህን ከማየት የበለጠ ኒዕማም አልተሰጣቸውም አሉ በጀነት በአላህ ሁሉን ቻይነት በአላህም አስቻይነት የጀነት ሰዎች አላህን ያዩታል እናምናለን ግን አላህን ያዩታል ሲባል አሁንም ማወቅ ያለብን ምን ገይር ኢድራክ ያለምንም ማካበብ ነው አንድን ሰው ስታየው ከራጽ ጉሩ እስከ ግር ጥፍሩ ሙኑ ማንነቱን ልታየው ትችላለህ ለምን ያንተ የማየት አቅም ከሰውየው ቁመት አንፃር የገዘፈ ስለሆነ ነው እይታ يجنن سوّج الله أن يعيو تالمالات السوبا فكر الله شو ملك جيت الله ما كابا الله أن ليكابا عين بفتصم يل الله وسنا هنا جيت ابن عباس رضي الله عنهما عند استمرت من الدنيا لو ما السبع والأرضون السبع في كف الرحمن إلا في يد أحدكم سبات አራህማን መዳፍ አራህማን እጅ ላይ ቢቀመጡ ኖሮ ከጌታችን እጅ ትልቅነት የተነሳ የሚኖራቸው ድርሻ ምን ያህል ነው አለ በእናንተ እጅ ላይ የተቀመጠ የጎመን ፍሬ ነው ነው አለ የጎመን ፍሬ በእጃችን መዳፍ ላይ ቢቀመጥ ከመዳፋችን ስፋት አንጻር ምንም የሚይዘው ቦታ የለም ሰባት ሰማይና ሰባት ምድር አራህማን እጅ ላይ ቢቀመጡ ድርሻቸው እንደ ጎመን ፍሬ ነው ያለው

إن شاء الله يوئي زاريم ولتنجى حديثاً بكفل ولتلاي يهنني مسلال ساتم سلطة أنحكا جيتا الله فكادكوهن سوستنجون حديث كذي هو باب سنوطا بكتا يو سوستنجوا الله ادمين ناتينا كستان بسلام كاقنانين يزاني كربال جعلني الله وإياكم من الذين يستمعون القول فيتبعون أحسنه والسلام عليكم ورحمة الله وبركاته i uh don't -huh.